የቀደመው ትውልድ ምሁራን አብዛሃኛውን ስለ ኢትዮጵያ አንድነት ሲሉ ሕይወታቸውን ቤዛ አድርገው ያለፉ ናቸው ከዛ ወዲህ ደግሞ ባለፉት ሦስት አስርት ዓመታት ምሁራኑ ለሀገርና ለሕዝብ ሚናቸውን እንዳይወጡ ተጠፍንገው ከመሃሉ ገሸሽ ተደርገው ቆይተዋል ያለፉት ሦስት ዓመታትን ግን ለምሁራኑ ሚናቸውን እንዲወጡ ተዘግተው የነበሩ በሮች ሁሉ የተከፈቱበት እንደሆነ ነው ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ ምሁራን የገለጹት ይህንን የተፈጠረ መልካም እድል ታዲያ ወደፊት ለሀገር ግንባታ ብዙ አስተዋጽኦ ማድረግ የሚያስችል ቢሆንም አሁን ግን ሀገር ያለችበት ወቅት ምሁራኑ ለሀገር በመቆምና በመስራት ሲወሱ የሚኖሩበት የታሪክ ምዕራፍ እንደሆነ ነው ያነሱት የፖለቲካ ችግሮችን ከመፍታት አንጻር የመፍትሄ ሀሳቦችን ማቅረብ ብቻል ብቻል የችግሩ አካል አለመሆኑ በብሄርና በሌሎች ልዩነቶች በተካረሩ አስተሳሰብ ልዩነቶች ሳይጠመድ በዛ ሳይወርቅ ላገሩ ከፍተኛ ሁለታ መዋል ያለበት ታሪካዊ ጊዜ ላይ ያለ ነው ህዝቡም በተለያየ አመለካከት እየተረበሸ ያለበት ሰ ላይ ስለሆነ ማነው ትክክል የሚናገረው ማነው ትክለኛ መረጃ የያዘ ወይ ደግሞ የትኛው ሀሳብ ነው የተቀደሰ የሚለው ላይ ህዝብ በተወሰነ መልኩ የሚወዛ ገብግት ጊዜ ላይ ስለሆነ ዜጋን የመቅረጽና ትክክለኛውን መረጃ እንዲያገኙ ትክክለኛውን አቋም ዜጋ ይዞ ለሀገር የሚጠበቅበት ነገር እንዲያደረግ ምሁር የመምራት በመረጃ የመምራት በመናገር በመቀየስ በጣም መሳተፍ አለበት ወጣቱን ግንዛቤ በመስጠት ላሁን ላሉ ችግሮቻችን ሳይንሳዊ የሚመጥኑ ዘመኑን ትውልዱን የተፈጠሩትንም ችግሮች የሚመጥኑ የመረመር ስራዎችን በመስራት ከሀገራቸው ጎን መቆመቻል አለባቸው አሸባሪው ህዋ ተስፋ በመቁረጡ የፖለቲካ ሴራዎችን በመጠቀም በፈጠራቸው የኢኮኖሚ አሻጥሮች ምክንያት በሀገሪቱ የተለያዩ አካባቢዎችም ችግሮች እንደተፈጠሩ የሚናገሩት ምሁራኑ ይህንን በውል በመገንዘብ ምሁራኑ ማስቆም እንደሚገባቸው ተናግረዋል የሁላችንንም ህይወት የሚነካ ጉዳይ ነው ይሄ ብሄርን አይመርጥም ኢኮኖሚ ችግራችን ሃይማኖታችንን አይለይም እንደ ሀገር ለሁላችንም ችግር ነው እና ይህን ደግሞ መቀጠል እንደሌለበት ለህዝቡ ማስረዳት አለብን እውነተኛውን መረጃ ለህዝቡ መናገር አለብን ያሉትን ችግሮች ማውጣት ለዛውም አስፈላጊ መፍትሄ መስጠት ለፍትህ ደግሞ መታገል አለብን በህዝቦቻችን ላይ እየደረሰ ያለውን ልቂት መፈናቀል ይህንንም በግንባር ቀደምትነት መታገል ያለበት ይው የማህበረሰብ ክፍል ነው ሞራኑ ሚናቸውን ለመወጣት አሁን ላይ በተለያዩ አጋጣሚዎች እንቅስቃሴዎችን እያደረጉ ይሁን እንጂ በሚፈለገው ደረጃ ነው ሲባል ግን ጥያቄ ውስጥ ይገባል ከዚያ አንጻር ወደፊት መምጣትና ተሳትፏቸውን መጨመር እንደሚገባቸው ነው ምሁራኑ ያነሱት በጣም ወደፊት መምጣት መሳተፍ መናገር አለባቸው እያምናለው በዛ ደረጃ ነው አይደለም ስለዚህ አለም አቀፋዊ የሆነ ጉዳይ ላይ ምሁር ካልተሳተፈ ያልተማረ መካከለኛ ነው ወይም ደግሞ በእውቀት ዝቅተኛ ያለው ሀሳብ ህዝብ ደግሞ እንዴት ብሎ ነው የሚሳተፈው እድሉን ስኬት ያገኛል እና እንግዲህ ምሁር ስክሪፕቱ አለው በአሁኑ ሰዓት ደግሞ አለም ዲጂታል በሆነበት ሳ ላይ ያለ ነው እና ምሁር በአሁኑ ሰዓት ላይ ለሀገር ጠበቃ ቆሞ የሚያስፈልገውን መረጃ ለማስተላለፍ የሚያስችለው የሚያስፈለገው ለመግለጽ ምንም ምንም ይሄ አጠረብን የሚልበት ጊዜ ላይ አይደለም የውጭም ዲያስፖራውም ያለው ዲያስፖራ የሆነው የኤሊቱ በዚህ ጉዳይ ላይ ከሀገር ውስጥ ካለው ምሁራን ጋር ተያይዞ ሀገርን ዲፌንድ ማድረግ ናሽናል ኢንተረስትን የማስጠበቅ ብሔራዊ ጥቅማችንን የማስጠበቅ ለዋላዊነታችን ጎን መቆም ለሀገር ዘብ መሆን። ላይ ነው በመጨረሻ ምሁራኑ እንዳሉት አሁን ሀገሪቱ የገጠማት ጉዳይ ለምሁራኑ ብቻ ተገፍቶ የሚተው ባለመሆኑ ሁሉም ዜጎች ለአንዴና ለመጨረሻ ጊዜ የበኩላቸውን ሁሉ በማድረግ ከህልውና ስጋት መገላገልና ሀገርን ማስቀጠል አለባቸው ብለዋል ያለንበት የፖለቲካ ደረጃ በጣም የህልውና ጥያቄ ውስጥ ነን ያለመሮር ጉዳይ ነው የእያንዳንዳችን ቤት የሚያንኳኳ ችግር ነው በሩቅ የነካን ችግር አይደለም በየጊዜው እያደገ እያደገ እየመጣ እንደ ሀገር የመኖር እንደ ህዝብ አብሮ የመኖር ጥያቄ ነው ያለው እና ይሄ ለሆነ ወገን የምሰጠው ጉዳይ አይደለም ሁሉም በየግሉ ይሄን ነገር መጋፈጥ አለበት ይሄን ነገር እንዲቀር ወደ ፖለቲካ መረጋጋት የኢኮኖሚ መረጋጋት እንዲመጣ ሁሉም የራሱን ጥረት ማድረግ አለበት